ሰላም ጤና ይስጥልን ውድኛ ኤሌኮም ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ መወሰን መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይችላችሁ መጣሁት በምስሉ እንደምታዩት የሳምሰንግ G550T1 ሚል ፋክቶሪ ሪሰት ተደርጎ እንደ Frp ሲጠይቅ እንዴት አድርገን እንደምናስተካክለው ነው። ልክ ይሄው ምስሉ ላይ እንደምታዩት ኔክስት እንለዋለን። እዚህ ጋር ይሄው an unauthorized attempt has been made to reset your device to factory default setting. Contact Wi-Fi mobile network to verify your identity ነው የሚለው። ለካ እንደዚህ በሚልበት ጊዜ ጉግል አካውንት እንደሚያስፈልገውና ካሁን በፊት ለዚህ ስልክ ያስገባነው ወይም ደግሞ ሳይን አፕ ያደረግነው ጉግል አካውንት ማስገባት እንዳለብን ነው። ይሄንን እንዴት አድርገን ሪሙቭ ማድረግ እንዳለብን ነው። ይሄው ልክ እንደምታዩት እዚህ ጋር ኔክስት ምትለው በተንም ኦፍ ነች። ዋይፋይ ብናገናኝም መጨረሻ ላይ የሚጠይቀን የጉግል አካውንት እንድናስገባ ነው። ስለዚህ እንዴት አድርገን በZ3X ቱል እንደምናስተካክል ነው። ተከታተሉኝ። የሚያስፈልጉን ነገሮች Z3X ቦክስ ይባላል። ታውን በፊት ቪዲዮ ለቅቄላችኋለሁ። የሳምሰንግ ስልኮችን ሶሉሽን የምንፈታበት ቦክስ ነው። ይሄንኛው የZ3X ፕሪንተር ኬብል ነው ማለት ከZ3X ቦክስ ወደ ኮምፒውተራችን በእንደዚህ አይነት መልክ እንድናገናኝ የምናደርግበት ነው። ከዛ በኋላ ምንድነው ይሄ USB ኬብል ነው። ኖርማሊ ስልካችንና ኮምፒውተራችን አገናኝተን የምንከፍትበት ነው። ልክ ይሄን እንደዚህ ካደረግን በኋላ መጀመሪያ ስልኩን እንከፍታለን። እናነሳና ይሄው ፓወር ኦፍ እናደርገዋለን። ልክ እንደምታዩት ፓወር ኦፍ አደረኩት። ፓወር ኦፍ ካደረኩ በኋላ በትክክል ፓወር ኦፍ ማለቱን ካረጋገጥን በኋላ ምን እናደርጋለን? ፓወር በተን፣ ቮሊዩም ማይነስ እና ሆም በተን አንድ ላይ ረግጠን እንይዛለን ወደ ኦዲዮ ሞድ ለማስገባት ማለት ነው። አሁን ይሄው ልክ እንደምታዩኝ ፓወር ነካው። ሶስቱንም አንድ ጊዜ እርግጥ አድርጌ ይዛለሁ። ልክ እንደምታዩኝ እርግጥ አድርጌ ያስኩ። ከያስኩ በኋላ እንደዚህ ይመጣል። ዋርኒንግ ሚል ይመጣል። ይሄን ነገር እናነብና ቮሊዩም አፕ ቱ ኮንቲኒው፣ ቮሊዩም ዳውን ሪስታርት ለማድረግ። ስለዚህ ምን ነካለን? ቮሊዩም ፕላስ ምትለው ነካለን። እንደዚህ ከመጣ በኋላ ይሄን ስነካ ልክ ይሄው እንደምታዩት የኦዲዮ ሞዴል እና ፕሮዳክት ኔም G550T1 ይላል። ይሄን እንዴት አድርገን Frp ሎክ ይላል። እዚህ ላይ እንደምታዩት Frp ሎክ ኦን ይላል። ልክ ይዩት Frp ሎክ ኦን ነው የሚለው። ይሄን እንዴት አድርገን እናስተካክለዋለን ነው እንጨዋታው። እንግዲህ ይሄን ነገር ለማስተካከል ኮምፒውተራችን ላይ እንሄድና ኮምፒውተራችን ላይ ከሄድ በኋላ የሳምሰንግ Z3X ቦክስ ሶፍትዌር ይሄን ይመስላል። ልክ እንደምታዩት ይሄ ነው። ይሄ አሁን ያከበብኩበት ያለው የሳምሰንግ Z3X ቦክስ። ይሄን ክሊክ እናደርግለታለን። ካረግን በኋላ አድሚኒስትሬተር ፕሪቪሌጁን ኦኬ yes እንለታለን። yes ካልን በኋላ ሳምሰንግ ቱል ያለ ነው። አሁን የሳምሰንግ Z3X ቱል ፕሮ ይሄን ይመስላል። እዚህ ጋር እዚች አሁን መታወት ላይ እዚች ጋር እቺ ባዶ ቦታ ላይ ሰርች ባር ነች። የፈለግነውን የስልክ ሞዴል በማስገባት መስራት ወይም ደግሞ ሪፔር ወይም ደግሞ መንፈልገውን ስራ ለመስራት የፈለግነው ሞዴል እዚህ ላይ እንጽፋለን ማለት ነው። አሁን እኔ G550T1 ብያስገባለሁ የዚህን ስልክ ሞዴል ማለት ነው። ይሄን ሳስገባ ልክ ይሄው በሰማያዊ ያከበበው ላይ ይሄን ክሊክ እናደርግለታለን። ይሄን ከነካን በኋላ ሰሌክት ሚለውን እዚህ ላይ መጠን መርጥለታለን። ይሄን ሞዴል እንደመረጥን ለመግለጽ ማለት ነው። ይሄው ሰሌክት አልኩት። እንደዚህ ከሆነ በኋላ ልክ እንደምታዩት እዚህ ጋር የዚህ ቦክስ ፊውቸሮች ሞዴል አለ። የሞዴሎች እንትን ፍላሽ ምናረግበት እንትን አለ።
ባክአፕ አለ አንሎክ አለ ዳውንሎድ ሴቲንግ እና ሂስቶሪ ሚል አለ አሁን እኛ የምንፈልገው አንሎክ ሚለው ጋር እንገባለን አንሎክ ሚለው ላይ ከገባን በኋላ ይሄ ጋር ነው የምንመጣው ጨዋታው እዚች ጋር መጀመሪያ ሞዴል መረጥን እዚህ ሞዴል ላይ ሞዴል ከመረጥን በኋላ ከዛ እዚህ መጠን አንሎክ ሚለው ላይ እንመርጣለን ከዛ ሪሴት ኤፍአርፒ ሪአክት ኢኢ ሚለው ጋር ክሊክ እናደርጋለን ማለት ነው ይሄን ከማድረጋችን በፊት ስልኩንና ኮምፒውተሩን በዩኤስቢ ኬብል ማገናኘት አለብን ልክ እንደምታዩኝ ስክሪን ላይ እንደዚህ አድርጌ ያገናኛሉ በትክክል ከተገናኘ በኋላ ይሄን አይነት ድምጽ ያሰማል ይሄው ዲቫይስ ኤንድ ፕሪንተር ገብቼ ሳይው የሳምሰንግ በኦዲ ሚዲያ ገባ ይሄው እዚህ ላይ ልክ እዚህ ጋር እንደምታዩት ይሄ የሳምሰንግ አሁን የሰካነው ስልክ ሲሪያል ፖርት ነው ስለዚህ ድራይቨሩን በትክክል አግኝቶታል ማለት ነው ድራይቨሩን ከፈለጋችሁ ዲስክሪፕሽን አስቀምጬላችኋለሁ ዌብሳይት ላይ ገብታችሁ ማውረድ ትችላላችሁ ከዛ በኋላ ምን አደርጋለሁ እዚህ ጋር ሪሴት ኤፍአርፒ ሪአክት ኢሚለውን ክሊክ አደርጋለሁ ልክ እንደዚህ እንደነካው ይሄው እንደምታዩት ኢሬዝ አድርጎ አውቶማቲካሊ ራሱ ጨረሰ እዚህ እዚህ ጋር ማለት ነው ይሄው ኢሬዚንግ ኤፍአርፒ ሎክ ኦኬ ይላል ሪሴት ደን ይላል ማለት ነው በትክክል ጨርሷል ራሱ ልክ እንደጨረሰ ፊት ለፊት ስልኩን እንደምታዩት አውቶማቲካሊ ሜትሮ ፒኤልሲ ብሎ ራሱ ይከፍታል ከፍቶ እስኪጨርስ እንጠብቀዋለን ማለት ነው ኦኬ አያችሁት ልክ እንደከፈተ እንደዚህ ይመጣል ቀጥታ ምንም አይነት ሴትአፕ ሳያስፈልግን ራሱ አውቶማቲካሊ ሴትአፑንም የመጀመሪያ ስልኩ ሲከፈት ያሉትን ሴትአፕ ዊዛርዱንም ሪሙቭ አድርጎ አርፒውንም ሪሙቭ አድርጎ በእንደዚህ ይሰራልናል ማለት ነው የZ3X BOX ነው የከፈትኩበት ልክ ሞዴሉ እንደምታዩት የስልኩ ሞዴል ሴቲንግ ኦኬ ሴቲንግ ገባው skip about phone or device then ልክ እዚህ ጋር እንደምታዩት G550T1 ይላል ማለት ነው ይሄን ይመስላል ውድ የቻናሌ ተከታታዮች ይሄ ቪዲዮ ከተመቻችሁ ላይክ ሼር ሰብስክራይብ አድርጉ በሌላ ቪዲዮ እስከምንገናኝ መልካም ጊዜ እየተመኘሁላችሁ ሰላማችሁ ብዝት ይበልልኝ ቻው ቻው